ሰላም የተከበራችሁና የተወደዳችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ 9ኛ ክፍል ፊዚክስ ዩኒት 4 ፎርስ ወርክ ኢነርጂ ኤንድ ፓወር የሚለው ዩኒታችን ነው። ለዚህ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ቪዲዮ አልፋለሁ። አብራችሁ ይቆዩ። መልካም ቆይታ። ሶ ዩኒት 4 እንግዲህ ፎርስ ወርክ ኢነርጂ ኤንድ ፓወር የሚሉ ነገሮች አሉን። ወደ አራት ነገሮች ናቸው ያሉ። ፎርስ ምንድነው? ወርክ ምንድነው? ኢነርጂ ፓወር የሚሉ ነገሮችን በደንብ የምንመማርበት ክፍል ነው ማለት ነው። So the first part is the introduction part. In Unit 3, you develop the concept and idea needed to describe the motion of the moving body. እንግዲህ እንደምታስታውሱት ዩኒት 3 ላይ ወይም ሶስተኛው ዩኒት ላይ ስለ ሞሽን in a straight line የሚል ነገር ተምራችኋል ይላል። This branch of mechanics is called kinematics. kinematics ማለት እንግዲህ ስለ ሞሽን የሚያጠና የሜካኒክስ ክፍል ነው። ሜካኒክስ ደግሞ የፊዚክስ ክፍል ነው ማለት ነው። In this chapter, rather than simply describing the motion, we will consider the force that causes the motion to occur. እንግዲህ ስለ ሞሽን ያወራንበት ዋነኛ ምክንያታችን እዚህ ጋር ምንድነው? ሞሽን እንዲኖር ወይም እንቅስቃሴ እንዲኖር ኮዙ ወይም ምክንያቱ ምንድነው? ፎርስ ነው። ስለዚህ force is the cause for the motion. Treating motion in this way falls within the branch of mechanics and called dynamics. Okay, dynamics እንግዲህ የሜካኒክስ ክፍል ነው። ሞሽን ስለ ሞሽን የሚያጠና ነው። ሞሽኑ ግን ኮዝ የሆነው በምንነው? በፎርስ ነው። ስለዚህ ሜካኒክስ ባጭሩ በስንት ይከፈላል ማለት ነው? በሁለት ኬነማቲክስ ኤንድ ዳይናሚክስ ብለን ወይም sometimes ዳይናሚክስ ኤንድ ስታቲክስ ተብሎም ይከፈላል። ስለዚህ ዲቴል ወደ ታች ካለ ኢን ዲቴል የምናየው ይሆናል ማለት ነው። So in simple term, a force can be thought of as a simply push or pull, but force exists in a wide variety of situations in our daily life and are functional, fundamental to the nature of matter and structure of the universe ይለናል። እንግዲህ ባጭሩ ፎርስ ማለት ፑሽ ወይም ፑል ነው። ፑሽ ወይም ፑል ያ ማለት ወይ መግፋት ወይ መሳብ ነው። እሱን ነው ፎርስ የምንለው ማለት ነው። ሶ ፎርስ እንግዲህ በተለያዩ ፎርሞች ልናገኘው እንችላለን ማለት ነው። So in this unit, the different type of force, Newton's law of motion, and the concept of work, energy, and power will be discussed in a brief way. Okay, በዚህ ዩኒት እንግዲህ ምን ነው የምንማር ይለናል? ፎርስን ኢን ዲቴል እናያለን። ታይፕስ ኦፍ ፎርስ ይኖረናል። ኒውተን ሎስ ኦፍ ሞሽን የሚባል ነገር አለ። ከዛ በተጨማሪ ስለ ወርክ ኢነርጂ ኤንድ ፓወር ኮንሰፕት ኢን ዲቴል ዲስከስ የምናደርግበት ዩኒታችን ነው የሚለን ማለት ነው። ሶ ኢንትሮዳክሽን ፓርት ይሄን ያህል ካል የመጀመሪያው ቶፒካችን እንግዲህ the concept of force ነው። the concept of force የፎርስ ወይም የኃይል ጽንሰ ሐሳብ ምን ይመስላል? From your everyday experience, you have basic understanding of the concept of force. Anytime the state of motion of an object change, a force has been applied. እንግዲህ የሆነ ሞሽን አለ ብለናል። የሆነ ሞሽን ወይ ስፒዱ የሚጨምር ወይም የሚቀንስ ወይም የሆነ ቼንጅ ካለ ፎርስ አለ ማለት ነው። ለምሳሌ የሆነ መኪና በሆነ ስፒድ እየተጓዘ ያለ ድንገት ቢቀንስ ወይም ድንገት ቢጨምር ምን አለ ማለት ነው? ፎርስ አለ ማለት ነው። እንዲቀንስ እንዲጨምር የሚያደርገው ማለት ነው። So force can cause a stationary object to start moving or a moving object to accelerate. እንግዲህ ኃይል እየተንቀሳቀሰ ያለን ኦብጀክት ስቶፕ እንዲያደርግ ወይም ደግሞ ቆሞ የነበረን ኦብጀክት ሙቭ እንዲያደርግ እንደ ኮዝ ወይም እንደ ምክንያት ሆኖ ያገለግላል ይለናል ማለት ነው። You exert a force to stretch or compress spring, to throw or kick a ball, to pick your book from a table, to fetch a water from a river, or well, ተመልከቱ እነዚህ ሁላ እዚህ የተጠቀሱት እንግዲህ የፎርስ ውጤቶች ናቸው። ውሃ ከወንዝ ሄደን ልንቀዳ እንችላለን። የሆነን ስፕሪንግ ኮምፕረስ ልናደርገው ወይም ስትሬች ልናደርገው ልንወጥረው ወይም ልንጨምቀው እንችላለን። ከቴብል ላይ መጽሐፍ ልናነሳ እንችላለን። ይሄ ሁላ ፎርስ ሲኖር ወይም ኃይል ሲኖር ነው ማለት ነው። So in mechanics, a force is a push or a pull exerted on a body that change the state of motion of a body. እንግዲህ ፎርስ ምንድነው? ፑሽ ወይም ፑል ነው። that exert on a body
to change the state of motion ማለት ነው። እንግዲህ የሆነን ኦብጀክት እንቅስቃሴ ሊቀይር የሚችል ግፊት ወይም ስበት እሱ ምን እንለዋለን? ፎርስ እንለዋለን። that means a force can change the velocity of a body or cause a deformation by changing its shape or size. አሁን እስካሁን ስንወራ የነበር እንግዲህ ቬሎሲቲውን ይጨምረዋል ይቀንሰዋል እያል ነበር። ከዛ በተጨማሪ ፎርስ ምን ሊያደርግ ይችላል? ዲፎርሜሽን ማለት የሆነን ኦብጀክት ቅርጹን ወይም ሳይዙን መጠኑን ወይም ቅርጹንም ሊቀይር ይችላል። ለምሳሌ የሆነን እንጨት ውሰዱት፣ ስበሩት። የእንጨት ሲሰበር አንደኛ ሳይዙ ቀነሰ፣ ሁለተኛ ቅርጹም ተለየ ማለት ነው። ስለዚህ ዲፎርም ሆነ፣ ሳይዙም ተቀየረ። ይሄ ምን ኮዝ ነው? የፎርስ ማለት ነው። The push or pull on an object can vary considerably in either magnitude or direction. እንግዲህ ይሄ ፑሽ ወይም ፑል የምንለው ነገር በሁለት አይነት መልኩ ሊቀያየር ይችላል። ማግኒቲዩዱ ሊቀየር ይችላል፣ ኦር ዳይሬክሽኑ ሊቀየር ይችላል። that means force is a vector quantity እንደማለት ነው። ቬክተር ኳንቲቲ ነው ማለት ደግሞ ምን አለው ማለት ነው? both magnitude and direction አለው እንደማለት ነው። Force like other vectors are represented by the arrow and can be added using familiar head to tail method or trigonometric method ይለናል። እንግዲህ እሱን ስንደምረው ወይም ስንቀንስ ፎርሶችን ባንድ ስናደርግ የምንጠቀምበት ወይ ነው trigonometric method ምናምን ነው ማለት ነው። ስለዚህ ባጭሩ ስለ ፎርስ ያለን ኮንሰፕት ይሄን ነው የሚመስለው። ፎርስ እንግዲህ የተለያዩ የፎርስ አይነቶችም ሊኖሩ ይችላሉ። ፍሪክሽናል ፎርስ ሊኖር ይችላል፣ ኖርማል ፎርስ ሊሆን ይችላል፣ ኦር ፎርስ ኦፍ ግራቪቲ ኦር ግራቪቴሽናል ፎርስ ሊኖረን ይችላል። የተለያዩ የፎርስ አይነቶች አሉ። ባጭሩ ፎርስ ማለት a push or a pull force a pull or a push exerted on a body ማለት ነው። የተለያዩ የፎርስ አይነቶች አሉ ብለናል። ፍሪክሽናል ፎርስ፣ ኖርማል ፎርስ ኦር ፎርስ ኦፍ ግራቪቲ። ስለዚህ ኮንሰፕታችን ይህን ይመስላል ማለት ነው። በዚህ ወይ መረዳት ያስፈልጋል። ሌላው ፎርስን በዋናነት በሁለት ልንከፍለው እንችላለን። ኮንታክት እና ኮንታክት ፎርስ ብለን በሁለት እንከፍለዋለን። In each of the situation depicted in figure 4.1 the force are acting and some are applied directly to the object and some act on a body without touching it. እንግዲህ ፎርስ ሆነ ኦብጀክት ላይ ኤግዘርት ሲደረግ በሁለት ወይ ነው። አንደኛው ዳይሬክት ኮንታክት አለ፣ ሁለተኛው ኢንዳይሬክት የሆነ ኮንታክት አለ። እንግዲህ እዚህ ላይ ያለውን ነገር በሙሉ ዋናውን ኮንሰፕት ልንገራችሁ። ኮንታክት ፎርስ ማለት ፎርሱ ኤግዘርት ከሚደረገው ኦብጀክት ጋር ዳይሬክት የሆነ ኮንታክት ወይም ንክኪ ሊኖረው ይገባል። ነን ኮንታክት ግን በመሃላቸው ጋፕ አለ፣ ምንም አይነት ንክኪ የለም። ኦኬ፣ ምሳሌዎች አሉ እዚህ ጋር። ለምሳሌ ምን ይለናል እዚህ ላይ? ኮንታክት ፎርስ are easiest to understand and include simple push or pull that are experienced daily in people's life ይለናል። ባጭሩ ይሄን ፊዚካሊ ኮንታክት በአካል ንክኪ አለ። ለምሳሌ የሆነን ጠረጴዛ በገፉት በስቡት፣ ይሄ ኮንታክት ፎርስ ነው። applied force, normal force, frictional force and spring force are types of contact force። እነዚህ በሙሉ ኮንታክት ፎርስ ናቸው። ንክኪ ያለባቸው ከኦብጀክቱ ጋር ዳይሬክት የሆነ ንክኪ ያለው ማለት ነው ፎርስ። ፑል ወይም ፑሽ ስናደርግ ንክኪ ያለው ፊዚካል የሆነ ኮንታክት አለው ማለት ነው። ሌላው ደግሞ you might have already an experience that when you bring a piece of iron close to a magnet but without touching it ማግኔት እና ደግሞ የሆነ አይረንን ስታስጠጉት ምንም አይነት ንክኪ ሳይኖረው መሰሳብ ወይም መገፋፋት ያለበት ኢፌክት ልታዩ ትችላላችሁ። The piece of iron will be attracted to the magnet. This magnetic force is one of the common example of non-contact force. Other example of non-contact force, gravitational force or force of gravity between the object and the earth. If you throw the object vertically upward, it falls back to the earth because of this force. የሆነ ነገር ወደ ላይ ብትወረውር ተመልሶ ወደ መሬት ይሳባል። ለምን? የመሬት ስበት ስላለ። ግን በመሬትና በዛ ኦብጀክት መካከል ምንም አይነት ንክኪ የለም። በማግኔትና በብረት መካከል ምንም አይነት ንክኪ የለም፣ ግን አትራክት ይደረጋሉ። እንደዛ አይነት ፎርስ ነን ኮንታክት ፎርስ እንለዋለን ማለት ነው። ለምሳሌ በስዕልዩት ይሄ ሰው ለምሳሌ መኪና እየገፋ ነው፣ ፑሽ ፎርስ እንለዋለን።
እዚህ ጋር ፈረሱ ደግሞ ጋሪውን እየሳበ ነው pull force እንለዋለን ስለዚህ pull forceም push forceም ምን አይነት ፎርሶች ናቸው ኮንታክት ፎርሶች ናቸው ማለት ነው እዚህ ጋር ደግሞ ለምሳሌ ግራቪቴሽናል ፎርስ ይሄ ዛፍ ላይ ያሉ ፍራፍሬዎች ወደ መሬት ሲወድቁ ያሳያል ወደ መሬት የሚወድቁት ለምንድን ነው ፎርስ ኦፍ ግራቪቲ ስላለ ነው ፎርስ ኦፍ ግራቪቲ ደግሞ ኤግዛምፕል ኦፍ ነን ኮንታክት ፎርስ ነው ምንም አይነት ኮንታክት የለም በዚህ በፍራፍሬውና በመሬቱ መካከል ግን ኢፌክቱ አለ መሳሳቡ አለ ይሄንን ሆርስ ሹ ማግኔቲዩት ማግኔት ነው ይሄ ማግኔት እና እዚህ ጋር ደግሞ ሚስማር አለ ስለዚህ በሁለቱ መካከል ምን አለ አትራክሽን ፎርስ አለ በት ጋፕ አላቸው በማላቸው ኮንታክት የለም ስለዚህ እነዚህ ሁለቶች ኤግዛምፕል ኦፍ ነን ኮንታክት ፎርስ ናቸው እንላለን ማለት ነው contact force involves a physical contact between two bodies and non-contact force do not involve any physical contact ስለዚህ ከኮንሰፕታችን ምንድነው ጠቅላላ ስናደርገው የንክኪ ኃይል ማለት አካላዊ ንክኪ ያለበት በሁለቱ ኦብጀክቶች ወይም ቦዲዎች መካከል አካላዊ ንክኪ አለ ፎርስ ወይም ኃይሉ ኢፌክት ለማምጣት አካላዊ ንክኪ ሊኖር ይገባል ነን ኮንታክት ፎርስ ኢንክካዊ ኃይል ከሆነ ደግሞ ምንም አይነት ፊዚካል ኮንታክት ወይ ምንም አይነት አካላዊ ንክኪ የለም በመሃላቸው ጋፕት አለ ግን ፎርሱ አለ ኦኬ በዚህ ወይ መረዳት ያስፈልጋል ማለት ነው you might have a day-to-day experience of measuring force for example through observing by doing it yourself the most convenient way of measuring a force is by using deformation of spring እንግዲህ ፎርስን ደግሞ እንዴት እንለካለን ነው እዚህ ጋር ያለው ኮንሰፕት ፎርስን ስንለካ እንግዲህ ዲፎርሜሽን ኦፍ ስፕሪንግ አለ ስፕሪንግ ባላንስ የሚባል አለ በዛ ባላንስ ሜዠር ማድረግ እንችላለን the spring elongates when the force is applied the pointer on the scale reads the value of the applied force this unit of force is Newton and it's represented by N here Newton is the name of the person who studied about force ስለ ፎርስ ያጠና የሰው ስም ነው ኒውተን ሴር አይዛክ ኒውተን ይባላል ስለዚህ በካፒታል ኤን ሪፕሬዘንት ይደረጋል የምንለካበት ኢንስትሩመንቱ ደግሞ ስፕሪንግ ባላንስ ይባላል ውስጡ ላይ ስፕሪንግ አለው የምንፈልገውን አካል እናንጠለጥላለን እዛ ጋር ከዛ ፖይንተር አለች ያቺ ፖይንተሯ ወደታች ዝቅ ትላለች እንደ ክብደቱ መጠን ማለት ነው ከዛ ያቺ የምትለካበት ወይም ፖይንት የምታረግበት ምን ያክል ፎርስ አፕላይ እንደተደረገ ኢን ኒውተን ታሳየናለች ማለት ነው ሎክ እዚህ ጋር ለምሳሌ ሁለት አይነት ነገር ይታያል እዚህ ጋር ሜዠሪንግ ፎርስ እዚህ ጋር ለምሳሌ ይሄ 3 ብርቱካን ይታያችኋል እዚህ ጋር ተቀምጧል ዴን እዚህ ጋር ሪድ ያደርግልናል ምን ፈልገውን ነገር ኦሬንጅ ነው የሚለው ከዛ ምን ያደርጋል መጠኑን ያስቀምጥልናል ማለት ነው ስለዚህ እዚህ ጋር ክብደቱን አይደለም ወይ የሚለካው ልትሉ ትችላላችሁ ባይ ዘ ወይ ክብደት አንድ የፎርስ አይነት ነው ግራቪቴሽናል ፎርስ ነው ክብደት ኒውተን ነው የሚለካው ለምሳሌ እናንተ ክብደታችሁ ስንት ነው ተባሉ 50 55 60 ልትሉ ትችላላችሁ ይሄ 50 55 60 ወይም 43 ምናምን የምትሉት ክብደታችሁ ሳይሆን መጠነቁሳችሁ ነው ማስ ነው ይሄ ክብደት ግን በግራቪቲ በ9.81 ይባዛል ከዛ 600 ኒውተን ወይ 700 እንደ ያንዳንዱ ሰው መጠነቁስ ይለያያል ማለት ነው ስለዚህ ሁለቱን መለየት ያስፈልጋል መጠነቁስና ክብደት ማለት ነው ክብደት የፎርስ አይነት ነው ግራቪቴሽናል ፎርስ ነው ሌላው እዚህ ጋር መታወት ምን ፈልገው ነገር እዚህ ጋር እናንጠለጥላለን ከዛ እንደምታዩት እቺ ሎኬት ታረግልናለች ኦኬ ለምሳሌ እዚህ ክብደት ስንት ነው እዚህ ጋር ቁጥሩ በው ላይ ለይም እንጂ ቆይ እስቲ 0 1 2 3 4 አካባቢ ማለት ነው 4 ኒውተን ያክል ሜዠር ያደርጋል ማለት ነው ይሄ እንግዲህ ግራቪቴሽናል ፎርሱ ማለት ነው ባጭሩ ኦኬ ስለዚህ በዚህ አይነት way ፎርስን ሜዠር ማድረግ ይቻላል ማለት ነው so ከኮንሰፕታችን force is a vector quantity and represented by capital F with arrow or simply bold F bold አድርገን F ልክ እንደዚህ ቦልድ አድርገን F ሪፕሬዘንት ማድረግ እንችላለን ምክንያቱም ቬክተር ኳንቲቲ ስለሆነ ቦዝ ማግኒቲዩድ ኤንድ ዳይሬክሽን ስላለው ማለት ነው ሌላኛው ዴፊኒሽናችን ደግሞ እዚህ ጋር weight ነው weight ወይም ክብደት ነው weight is the magnitude of gravitational force acting on the body
and is also measured in Newton. The gravitational force is directed toward the center of the earth. Look, weight የምንለው እንግዲህ የግራቪቴሽናል ፎርስ ማግኒቲዩድ ነው። የፎርስ ክፍል ነው ወይም የፎርስ አይነት ነው። መሬት እያንዳንዱን ኦብጀክት ወደ ራሷ ትስባለች። ስለዚህ የምትስብበት ኃይል ዌት እንለዋለን ወይም ባጭሩ ግራቪቴሽናል ፎርስ ነው። የሚለካውም በኒውተን። ስለዚህ ግራቪቴሽናል ፎርስ ደግሞ አክት የሚያደርገው ዳይሬክሽኑ ወዴት ነው ካል toward the center of the earth ነው፣ ወደ ታች ዳውንዋርድ ነው ማለት ነው። ስለዚህ ዌት በካፒታል ደብሊው ሪፕሬዘንት ይደረጋል። ሜዠር የሚደረገው በኒውተን ነው ብላችሁ ትይዛላችሁ ማለት ነው። ሌላኛው ሜን ቶፒካችን ደግሞ ኒውተንስ ሎው ኦፍ ሞሽን ነው። ኒውተንስ ሎው ኦፍ ሞሽን ኒውተንስ ፈርስት ሎው ኦፍ ሞሽን እንግዲህ ሶስት አይነት ሞሽኖች አሉ። ኒውተንስ ፈርስት ሎው ኦፍ ሞሽን፣ ኒውተንስ ሰከንድ ሎው ኦፍ ሞሽን፣ ኒውተንስ ተርድ ሎው ኦፍ ሞሽን ተብሎ በሶስት ይከፈላሉ ማለት ነው። የመጀመሪያው ሎው ኦፍ ኢነርሺያ ይባላል። ሁለተኛው ሎው ደግሞ ፎርስ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን ይባላል። ሶስተኛው ደግሞ አክሽን ኤንድ ሪአክሽን ሎው እንለዋለን ማለት ነው። Newton's first law of motion is sometimes called law of inertia. It states that a body continues to be in a state of rest or uniform motion in a straight line unless it is acted on by unbalanced force or an external force is applied on it ይለዋል። ምን ማለት ነው? የሆነ ኦብጀክት እረፍታ ላይ ይቆያል ወይም ደግሞ በዩኒፎርም ሞሽን ይቆያል ምን እስካልሆነ ድረስ ውጫዊ ኃይል እስካልተተገበረበት ድረስ ማለት ነው። ለምሳሌ የሆነ መኪና ቆማለች። ያቺ መኪና ውጫዊ ኃይል እስካልተተገበረባት ድረስ እንደቆመች ትቆያለች ማለት ነው። የሆነች መኪና በተመሳሳይ ስፒድ ለምሳሌ በ20 ሜትር ፐር ሰከንድ እየተጓዘች ነው ብንል የሆነ ፎርስ አፕላይ እስካልተደረገባት ድረስ ስፒዷን አይጨምርም አይቀንስም፣ በዛው ትቀጥላለች። ይሄ የመጀመሪያው የኒውተን ህግ ይባላል። ፈርስት ሎው ኦፍ ኒውተንስ ፈርስት ሎው ኦፍ ሞሽን እንለዋለን ማለት ነው። የኒውተን የመጀመሪያው እንቅስቃሴ ህግ ማለት ነው። ኢነርሺያ ምን ማለት ነው? ሎው ኦፍ ኢነርሺያ ብለናል። ኢነርሺያ ምን? ኢነርሺያ is a property of matter by which it continues in its existing state or rest or uniform motion in a straight line unless that state is unchanged by external force. ኢነርሺያ ማለት ደግሞ the tendency of an object not to change its direction እንደማለት ነው ባጭሩ። የሆነ ሙቭ የሚያደርግ ኦብጀክት አለ፣ ወይም የተቀመጠም ሊሆን ይችላል፣ ስቴት ኦፍ ረስት ላይ ያለም ኦብጀክት ሊሆን ይችላል። በዛው እረፍታ ላይ የመቆየት ቴንዳንሲ ወይም አቅጣጫውን ያለመቀየር፣ የተንቀሳቀሰ ባለበት ሰዓት አቅጣጫውን ያለመቀየር ቴንዳንሲ ነው ኢነርሺያ የምንለው። ለምሳሌ አንድ አሪፍ የሆነ ኤግዛምፕል ልንገራችሁ። መኪና ውስጥ እየሄዳችሁ መኪናው በተመሳሳይ ፍጥነት እየተጓዘ ከሆነ እየሄደ አይመስላችሁም። ወደፊት ወደ ኋላ ምናምን ትንገጫገጩት ነገር የላችሁም መንገዱ ስትሬት ከሆነ ወይም ለስላሳ መንገድ ከሆነ። ነገር ግን በአጋጣሚ መኪናው እየሄደ ባለበት ሰዓት ሰውየው ፍሬም ቢዝ እናንተ ወዴት ትሄዳላችሁ? ወደፊት ትሄዳላችሁ ወንበራችሁን ለቃችሁ። ያ ምንድነው? ኢነርሺያ ነው። ወደፊት የምትሄዱት ለምንድን ነው? የሚሄድ ቴንዳንሲ ነው። በቃ እየሄዳችሁ መቆየት ትፈልጋላችሁ፣ መቆም አትፈልጉም። ያ ኢነርሺያ ይባላል። ወይም ደግሞ መኪናው ቆሟል፣ እናንተ ተቀምጣችኋል። ሳታስቡ ሹፌሩ ሞተር አስነስቶ ባንዴ ቢያስነሳው መኪናውን እናንተ ወዴት ትሄዳላችሁ? ወደ ኋላ ትወድቃላችሁ። ወደ ኋላ የምትወድቁት ለምንድን ነው? በረፍታ ላይ የመቆየት ቴንዳንሲ፣ በረፍታ ላይ መቆየት ስለምትፈልጉ ነው። እንግዲህ ይሄ ሎው ነው እንግዲህ ኢነርሺያ የምንለው ማለት ነው። ኢነርሺያ in other word inertia is the tendency of an object to resist any attempt to change its velocity። በቃ ስፒድን ያለ መቀየር ቴንዳንሲ ወይም ስቶፕን ነው ረፍታ ላይ ካላችሁ ያን ረፍታችሁን ያለ መቀየር ወይም በረፍታ የመቆየት ቴንዳንሲ ነው ኢነርሺያ የሚባለው ማለት ነው ባጭሩ ኢነርሺያ የምንለው። when a pull እዚህ ጋር እንግዲህ የሆነ ፊገር አለ። when a pull plier pushes the pull stick against the white ball, the white ball is
set in motion. Once the white ball is rolling, it rolls all the way across the table and stops moving only after it crashes into the cluster or colored ball. Then the force of the collision starts and colored ball moves. Some may roll until they bounce off the raised side of the table. እዚህ ጋር ምንድን ነው የተጠቀሰው ነገር መሰላችሁ? እዚህ ስዕል አለ፣ ፑል ነው፣ ዋይት ቦል አለ፣ ከለርድ ቦሎች አሉ። ስለዚህ ዋይት ቦል በሳይዝ ከሌሎች ይበልጣል። ኢፌክቱ ከፍ ያለ እንዲሆን ነው ሳይዙ የበለጠ፣ ምክንያቱም ሌሎችን ገይቶ ወደ ፈለገበት ቦታ እንዲያስገባቸው ስለተፈለገ ነው። ወይም ኢፌክቱ ከፍተኛ እንዲሆን ነው ባጭሩ። ስለዚህ ይመታና ሌሎችን ምን ያደርጋል? ሌሎችን ያንቀሳቅሳል። አንቀሳቅሶ ራሱም ወደ ኋላም ሊመለስ ይችላል። እንደ ፎርሱ ይወሰናል ይለናል ማለት ነው እዚህ ጋር። ስለዚህ ይህ ነገር የተቀመጠው ምንን ለማመላከት ነው? ወይም የፑልን ሐሳብ እዚህ ጋር ያመጣው ለምንድን ነው? እነዚህ ኳሶች ረፍታ ላይ ናቸው። ኤክስተርናል ፎርስ አፕላይ ስላልተደረገባቸው ድረስ ማለት ነው። ነገር ግን በዚህ በዋይት ቦል ሲመቱ ወይም ኪክ ስናደርግ እነዚህ ኳሶች ወዴት ይሄዳሉ? ግማሹ ወደ ሌላው ሜዳ ይሄዳሉ፣ ግማሹ ደግሞ ወደ ሆሉ ወይም ወደ ጉድጓዱ ሊገቡ ይችላሉ። ለምንድነው ወደ ጉድጓዱ የሚገቡት ወይም ቦታቸውን የሚቀይሩት? ኤክስተርናል ፎርስ አፕላይ ስለተደረገባቸው። ነገር ግን ኤክስተርናል ፎርስ አፕላይ ስላልተደረገባቸው ድረስ አትረስት ይቆያሉ ይለናል። ይሄ የኒውተንስ ፈርስት ሎው ኦፍ ሞሽን ህግ ነው ማለት ነው። ይሄ ኳስ መቼም ቢሆን አይንቀሳቀስም በዋይት ቦል እስካልተመታ ድረስ ወይም እኛ ሌላ ፎርስ አፕላይ እስካላደረግንበት ድረስ ማለት ነው። አፕላይ ስናደርግበት ግን እንቅስቃሴ ያደርጋል ማለት ነው። this is Newton's first law of motion። ስለዚህ በዛ መንገድ እንድትረዱ ፈልጋለሁ ማለት ነው። so okay concept Newton's first law of motion, an object at rest remains at rest as long as no net force acting on it። የሆነ ኦብጀክት ረፍታ ላይ ከሆነ ረፍታ ላይ ይቆያል ውጫዊ ኃይል እስካልተገበረበት ድረስ ማለት ነው። an object moving with a constant velocity continue to move with the same speed and in the same direction as long as no net force acts on it። የሆነ ኦብጀክት በተመሳሳይ ስፒድ ወይም በኮንስታንት ስፒድ እየተጓዘ ከሆነ በዛው ስፒድ ይቀጥላል ምን እስካልሆነ ድረስ? ውጫዊ ኃይል እስካልተገበረበት ድረስ ማለት ነው። and mass is a measure of inertia የሚሉ ኮንሰፕቶች አሉን። ኢነርሺያ ምንድነው? the tendency of an object not to change its direction ማለት እንችላለን። አቅጣጫውን ያለመቀየር ስንል ቅድም ላይ ተናግረናል። መኪና ለምሳሌ የተንቀሳቀሰ ባለበት ሰዓት ከመንቀሳቀሱ በፊት ቁጭ ብለን ሲነሳ ወደ ኋላ እንወድቃለን፣ ወይም እየሄደ ባለበት ፍሬኑን ሲዝኛ ወደፊት እንሄዳለን። ይሄ ኢነርሺያ ነው። ከዛ በተረፈ ደግሞ ዳይሬክሽን ሲቀየር ለምሳሌ ስትሬት እየሄደ ቆይቶ ወደ ሌፍት ቢታጠፍ እኛ ወደ ራይት ዳይሬክሽን እናዘነብላለን፣ ወይም ወደ ራይት መኪናው ቢታጠፍ እኛ ወደ ሌፍት ዳይሬክሽን ወይም በተቃራኒ እናዘነብላለን። ለምን? ኢነርሺያ ማለት በዛው የመቆየት ቴንዳንሲ፣ በነበረበት የመቆየት ረፍታ ላይ ከሆነ ረፍታ ላይ የመቆየት ቴንዳንሲ፣ እንቅስቃሴ እያደረገ ከሆነ በዛው ስትሬት ላይን እንቅስቃሴ የማድረግ ቴንዳንሲ ስለሆነ ማለት ነው። እዚህ ጋር ደግሞ ማስ የሚል ነገር አለ። ማስ is the measure of the distance of an object to change in its state of motion. Mass is an inherent property of an object and is a constant everywhere. ማስ እዚህ ጋር መረዳት ያለባችሁ ነገር የትኛውም ቦታ ላይ ኮንስታንት ነው። ምንም አይነት ቅያር የሚባል የለም። ማስ የትም ቦታ አይቀየርም። ማስ መሬት ላይም አንድ አይነት ነው፣ ጨረቃም ላይ አንድ አይነት፣ ጁፒተር የትኛውም ቦታ ብትሄዱ ማስ አንድ አይነት ነው። ነገር ግን ዌት ይቀያየራል። ዌት ማለት ክብደት የምንለው፣ ምክንያቱም ክብደት በምን ተጽዕኖ ይፈጠርበታል? በግራቪቲ። መሬት ላይ ያለ ግራቪቲ እና ጨረቃ ላይ ያለ ግራቪቲ የተለያየ ነው። ጁፒተር ላይ ወይም ሌላ ሳተርን፣ ኡራኖስ ወይም ሌላ ፕላኔት ላይ ያለ ግራቪቲ የተለያየ ስለሆነ ዌታችን ሊለያይ ይችላል። ማሳችን ግን የትኛውም ቦታ ኮንስታንት ነው ይለናል ማለት ነው። however weight is a magnitude of gravitational force acting on an object and can change from one place to another place። እንኳን አይደለም ከመሬት ውጭ ይቅርና መሬት ላይ ራሱ ምድር ወገብ አካባቢና ዋልታዎች አካባቢ ላይ ያለው ኢፌክት የተለያየ ነው። ለምሳሌ some place ላይ
9.81 ሊለካ ይችላል። አንዳንድ ቦታ ላይ 9.83 ሊለካ ይችላል። አንዳንድ ቦታ ላይ 9.79 አካባቢ ሊለካ ይችላል። ግራቪቲ አክሰለሬሽን ማለት ነው ባጭሩ፣ ወይም የግራቪቲ ዋጋ ማለት ነው። ስለዚህ ማሳችንን በዚህ ቁጥር ነው የምናበዛው። በ9.81 አቬሬጁ 9.81 ነው። በሱ አብዝተን ነው ዌታችንን የምናገኘው ማለት ነው። So objects with large mass has a large inertia and are more resistant to change in their state of motion። እንግዲህ ማሳችን በጨመረ ቁጥር ኢነርሺያችንም ይጨምራል። ኢነርሺያ በጨመረ ቁጥር ደግሞ ስቴት ኦፍ ሞሽን የመቃወም ወይም ሬዚስታንስ የማድረግ አቅሙ ይጨምራል ይለናል ማለት ነው። ይሄ ፈርስት ሎ ኦፍ ሞሽን ይህን ይመስላል ማለት ነው። እንግዲህ ፈርስት ሎ ኦፍ ሞሽን ላይ ያለው ወይም የኒውተን የመጀመሪያ እንቅስቃሴ ህግ የምንለው ማለት ነው። ኔክስት የምናገኘው ኒውተንስ ሰከንድ ሎ ኦፍ ሞሽን ወይም የኒውተን ሁለተኛ እንቅስቃሴ ህግ ነው። ሁለተኛ እንቅስቃሴ ህግ። ስለዚህ ሁለተኛ እንቅስቃሴ ህግ ምንድን ነው የሚለው አጠር ባለው ወይ ፎርስ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን የሚባል ፎርሙላ አለ። የፎርሱ ዳይሬክሽን እና የአክሰለሬሽኑ ዳይሬክሽን ተመሳሳይ ነው እንደማለት ነው። ኦኬ the direction of the force is similar with that of the direction of the acceleration። እዚህ ጋር እንደምታዩት እንግዲህ ፎርስ አለ። ይሄ ምን ይለናል? when you exert some horizontal force F on the block it moves with some acceleration A. if you apply a force twice as great you find the acceleration of the block double። ያ ማለት ፎርሱን ዳብል ብታደርጉት አክሰለሬሽኑም ዳብል ይሆናል። if you increase the applied force 3F the acceleration also triple ይሆናል። ዳብል ስታደርጉት ዳብል፣ ትሪፕል ስታደርጉት ትሪፕል፣ አራት እጥፍ ስታደርጉትም አራት እጥፍ ይሆናል ማለት ነው። from such observation we conclude that acceleration of an object is directly proportional to the force acting on it። ይሄም የኒውተን ሰከንድ ሎ ኦፍ ሞሽን ትርጓሜ ሊሆን ይችላል። ያ ማለት acceleration of an object is directly proportional to the force acted on it ማለትም እንችላለን። ኦኬ ከዛ በተጨማሪ ደግሞ የፎርሱና የአክሰለሬሽኑ ዳይሬክሽን ተመሳሳይ ነው ማለትም እንችላለን። the acceleration of an object is directly proportional to the force acting on it. thus the greater the mass of an object the less the object accelerated under action of the given applied force። እዚህ ጋር ደግሞ ፎርስና አክሰለሬሽን ዳይሬክት ፕሮፖርሽናል ናቸው። አንዱ ሲጨምር አንዱ ይጨምራል፣ አንዱ ሲቀንስ አንዱ ይቀንሳል ብለናል። ነገር ግን አክሰለሬሽን እና ማስ ኢንዳይሬክት የሆነ ፕሮፖርሽናል ነው ያላቸው። አክሰለሬሽን በጨመረ ቁጥር ማሱ ይቀንሳል፣ ወይም ማሱ ትንሽ ተሆነ ትልቅ አክሰለሬሽን ይኖረዋል፣ ማሱ ትልቅ ተሆነ ደግሞ ትንሽ አክሰለሬሽን ይኖረዋል ማለት ነው። ሶ ጠቅለል ስናደርገው ኮንሰፕታችን ላይ ኒውተን ሰከንድ ሎ ኦፍ ሞሽን ስቴትስ ዛት the acceleration of a body is directly proportional to the net force acting on it and inversely proportional to the mass of the object. This is the definition for Newton's second law of motion. የኒውተን የሁለተኛ እንቅስቃሴ ህግ እንግዲህ ይሄን ነው የሚመስለው። አክሰለሬሽን ከኔት ፎርሱ ጋር ወይም ከፎርሱ ጋር ዳይሬክት የሆነ ቀጥታዊ የሆነ ዝምድና ነው ያለው። ከማሱ ጋር ግን ቀጥተኛ የሆነ ዝምድና ነው ያለው ማለት ነው። ማትማቲካሊ force which is equal to mass times acceleration እንግዲህ የሰከንድ law of motion ነው። F the force of the body or the object ነው። M ደግሞ mass of the body or the object ነው። acceleration ደግሞ ወይም A acceleration of the object ነው እንላለን ማለት ነው። ኦኬ ስለዚህ from the above equation you can see that a unit of force is Newton can be expressed in terms of a unit of mass, length and time። አንድ ኒውተን እንግዲህ ምን ማለት ነው? አንድ ኒውተን 1 ኪሎ ግራም ሜትር ፐር ሰከንድ ስኩዌር ነው። 1 ኪሎ ግራም የማመለኪያ ናቸው የማስ፣ ሜትር ፐር ሰከንድ ስኩዌር የአክሰለሬሽን። ስለዚህ ኒውተን የፎርስ ነው። አንድ ኒውተን ከ1 ኪሎ ግራም ሜትር ፐር ሰከንድ ስኩዌር ጋራ እኩል ነው ማለት ነው። therefore 1 Newton is defined as the force that when acting on an object of a mass 1 kilogram produces an acceleration of 1 meter per second square። ኦኬ እንግዲህ አንድ ኒውተን ማለት ምን ማለት ነው? የ1 ኪሎ ግራም እና የ1 ሜትር ፐር ሰከንድ ስኩዌር ብዜት ነው ባጭሩ። በዚህ መንገድ መረዳት ይቻላል ማለት ነው። እዚህ ጋር at this stage you may be able to guess the gravitational force Fg acting on the object by applying
Newton's second law. However, here the acceleration A is due to gravity. Acceleration due to gravity ነው እንግዲህ ወደ መሬት ለምሳሌ አሁን ስለ ግራቪቲ ስናወራ ስለ መሬት ስበት እያወራን ነው። አቅጣጫው ወዴት ነው? towards the center of the earth ነው። ግራቪቲ በምን ሪፕሬዘንት ይደረጋል? በስሞል ጂ ሪፕሬዘንት ይደረጋል። ዋጋው ስንት ነው? 9.8 ወይም 9.81 ነው። 9.81 ምን ሜትር ፐር ሰከንድ ስኩዌር። አቅጣጫው ወዴት ነው ብለናል? ዳይሬክትድ towards the center of the earth እንላለን ማለት ነው። Hence applying Newton's second law, the magnitude of gravitational force on an object is given by Fg, which is equal to mass times gravity. Instead of acceleration, we use gravity. Gravity ማለት acceleration due to towards the earth ማለት ነው። acceleration towards the earth ወደ መሬት የሚደረግ acceleration gravity ነው ማለት ነው። So this force is directed towards the center of the earth. Fg is also called weight of the object. weight ነው እንለዋለን። ይሄ gravitational force የምንለው weight ነው በሌላ ቋንቋ። weight ደግሞ በካፒታል W ሪፕሬዘንት ይደረጋል ብያችኋለሁ ቅድም። ስለዚህ instead of Fg ማን ተካለን? W which is equal to mg ብለን ማስቀመጥ እንችላለን ማለት ነው። So here we have an example 4.1. A force of 10 Newton act on a block of mass 2 kg resisting a smooth horizontal surface. What is the acceleration of the block? እንግዲህ የተሰጠን ነው አቃለን ኒውተን ኪሎግራም ኒውተን የተሰጠን ፎርስ ነው በኪሎግራም ተሆነ ማስ ነው የሚፈለገው ማን ነው አክሰለሬሽን ነው ስለዚህ ጊቭናችን አወጣን ፎርሙላችንን እናስቀምጣለን ፎርስ which is equal to mass times acceleration ነው ማስ ስንት ተሰጥቶኛል 2 ኪሎግራም ተሰጥቶኛል አክሰለሬሽን አልተሰጠኝም ፎርስ 10 ኒውተን ተሰጥቶኛል ስለዚህ አክሰለሬሽን is equal to force over ማስ አረጋለሁ 10 ኒውተን over 2 ኪሎግራም ኒውተን ማለት ደግሞ ኪሎግራም ሜትር ፐር ሰከንድ ስኩዌር ነው ስለዚህ ኪሎግራም በኪሎግራም 10 ሲካፈል ለሁለት ደግሞ 5 ሜትር ፐር ሰከንድ is the acceleration of that object እላለሁ ማለት ነው ወይም that block የዛ ብሎክ አክሰለሬሽኑ ስንት ነው ማለት ነው 5 ሜትር ፐር ሰከንድ ስኩዌር ነው ማለት ነው next another example a force of 100 newton acts on a certain object and accelerates it by 2 meter per second square in the direction of the force. What is the mass of the object? እዚህ ደግሞ ፎርስ ተሰጥቶኛል አክሰለሬሽን ተሰጥቶኛል ማስ ፈልጋለሁ ፎርስ 100 ኒውተን አክሰለሬሽን 2 ሜትር ፐር ሰከንድ ማሱ ምን ያክል ነው አሁን በተመሳሳይ ምንን አፕላይ አደርጋለሁ ፎርሙላዬ F which is equal to mass times acceleration then ማስ ማለት ፎርስ ኦቨር አክሰለሬሽን ነው ፎርስ 100 ኒውተን አለኝ አክሰለሬሽን 2 ሜትር ፐር ሰከንድ ስኩዌር አለኝ ስለዚህ 100 ኪሎግራም ሜትር ፐር ሰከንድ ስኩዌር ኪሎግራም ሜትር ፐር ሰከንድ ስኩዌር ማለት ከኒውተን ጋር እኩል ስለሆነ ነው የተተካው ኦቨር 2 ሜትር ፐር ሰከንድ ስኩዌር ሜትር ፐር ሰከንድ ስኩዌር በሜትር ፐር ሰከንድ ስኩዌር ይጣፋል 100 ሲካፈል ለ2 50 ኪሎግራም መልስ ይሆናል ማለት ነው ኦኬ ሌላ ምሳሌ ልጨምር what is the weight of the body of a mass 10 kilogram of the surface on the earth look አንድ ጊቭን ብቻ ነው የተሰጠኝ እዚህ ጋር ደግሞ የተጠየቁት weight ነው ወይም ክብደት ነው ወይም gravitational force ማለት ነው የተሰጠ ማስ ብቻ ነው 10 ኪሎግራም ስለዚህ ያልተሰጠ አክሰለሬሽን አለኝ አክሰለሬሽን due to gravity acceleration due to gravity በምን ይወከላል ብለናል በጂ የጂ ዋጋ ደግሞ 9.8 ነው ወይም 9.81 ስለዚህ 10ን በ9.81 አበዛዋለሁ weight which is equal to mg m is given 10 ነው gravity 9.8 ነው አበዛዋለሁ 98 ኒውተን ይመጣል ማለት ነው ኦኬ 98 ኒውተን በዚህ መንገድ ኒውተንስ ሰከንድ ሎው ኦፍ ሞሽንን እንረዳለን ማለት ነው በመጨረሻም ኒውተንስ ሰርድ ሎው ኦፍ ሞሽን የሚለው እናያለን ሶስተኛው የኒውተን እንቅስቃሴ ህግ ምን ይላል የደሞ አክሽን ኤንድ ሪአክሽን ሎ ይባላል ለእያንዳንዱ አክሽን ፎርስ ኢኳል ኤንድ ኦፖዚት የሆነ ሪአክሽን ፎርስ አለው እንደማለት ነው if you push a wall with your hand with some force the wall pushes your hand back the same force
if you push a wall harder, the wall pushes you back with a large force and you may feel pain in your hand. ሉክ አሁን በሆነ ፎርስ የሆነ ግድግዳ እየገፋችሁ ነው። ስገፉ ያ ፎርስም እናንተን ያ ግድግዳ መልሶ እናንተን በእናንተ በገፋችሁት ልክ ይገፋችኋል መልሶ። ፎርሳችሁን ዳብል አድርጋችሁ ብትገፉት ደግሞ የበለጠ ይገፋችኋል፣ እጃችሁን ያማችኋል ማለት ነው የገፋችሁበት። ስለዚህ ግድግዳውም እናንተ አፕላይ ያደረጋችሁትን ያክል ፎርስ እየገፋችሁ ነው ማለት ነው። ይህ አክሽን ኤንድ ሪአክሽን ፎርስ ወይም ኒውተንስ ተርድ ሎው ኦፍ ሞሽን እንለዋለን። This simple activity illustrated an important general principle known as Newton's third law of motion. In fact, the force with which you push the car is equal to the magnitude but opposite in direction to the force with which the car pushes you back as shown in the figure. Look, እዚህ ጋር ፊገር አለ ለምሳሌ። አሁን መኪና እየገፋ ነው። በ100 ኒውተን መኪናውን እየገፋው ነው። መኪናው ደግሞ በ100 ኒውተን መልሶ ምኑን እየገፋው ነው ማለት ነው? ልጁን እየገፋው ነው ማለት ነው። ምን ይባላል? አክሽን ኤንድ ሪአክሽን ፎርስ ኢንቮልቭ when you push a car. Okay? So in general, if F12 is the force exerted by the object 1 on object 2 and F21 is the force exerted by object 2 on object 1, then F12 which is equal to the negative of F21 ምን ማለት ነው? ፎርሶቹ እኩል ናቸው በማግኒቲዩድ በዳይሬክሽን ግን ኦፖዚት ናቸው ማለት ነው። እዚህ ጋር ፖዚቲቭ ፎርስ ነው፣ እዚህ ጋር ኔጌቲቭ። ኔጌቲቭ እና ፖዚቲቭ የሚያመላክተው ኦፖዚት ኢን ዳይሬክሽን። ምክንያቱም ማየታችሁ ከሆነ የሰውዬ ወደ ሌፍት ዳይሬክሽን ነው የሚገፋው፣ መኪናው ደግሞ ወደ ራይት ይገፋል። ስለዚህ ኦፖዚት ናቸው ኢን ዳይሬክሽን። ዘ ሴም ኢን ማግኒቲዩድ ማለት ደግሞ 100 ኒውተን ሁለቱም እንደምትዋቸው ማለት ነው። ስለዚህ እዚህ ጋር የተቀመጠው ነገር እሱን ነው የሚለው። That means F12 is equal in magnitude but opposite direction to F21. F12 is called action force and F21 is called reaction force. So either force can be labeled as action or reaction force እንለዋለን ማለት ነው። ኦኬ ለምሳሌ እዚህ ጠረጴዛ ላይ ተመሳሳይ ምሳሌ ነው። እዚህ ጠረጴዛ ላይ ይሄ ኦብጀክት ተቀምጧል። ወደታች ዌቱ አለ። ዌቱ F12 ዌት ነው ከኤምጄ ጋር እኩል ነው። ወደ ላይ ደግሞ F21 ኖርማል ፎርስ አለ። ስለዚህ ኖርማል ፎርስ እና ዌቱ ባላንስ ስለሆኑ እኩል ፎርስ ስለሆኑ ፕላይ እየተደረገባቸው ያለ እረፍታ ላይ ተቀምጧል ማለት ነው። ነገር ግን ዌቱ ቢበልጥ ኖሮ ጠረጴዛውን ሰብሮት ወደታች ይወርድ ነበር ማለት ነው። ወይም ኖርማል ፎርሱ ቢበልጥ ኖሮ ተጠረጴዛው ለቆ ወደ ላይ ይወጣ ነበር ማለት ነው። ኦኬ ስለዚህ Newton's third law of motion stated that every action has an equal and opposite reaction force እንላለን ማለት ነው። እያንዳንዱ አክሽን ፎርስ ኢኳል እና ኦፖዚት ኢን ዳይሬክሽን የሆነ ሪአክሽን ፎርስ አለው እንላለን ማለት ነው። እንዲሁም ፎርሶች አክት የሚያደርጉት ኢምፔር ነው። በሰርድ ሎው ኦፍ ሞሽን ጊዜ ኢምፔር ነው አፕላይ የሚያደርጉት ይለናል ማለት ነው። ሶ እንግዲህ በአጠቃላይ የእንቅስቃሴ ህጎች በዋናነት የኒውተንስ ሎው ኦፍ ሞሽን ወደ 3 አይነት ህጎች አሉ። የመጀመሪያው ኒውተንስ ፈርስት ሎው ኦፍ ሞሽን ሎው ኦፍ ኢነርሺያ እንለዋለን። ሁለተኛው ደግሞ ኒውተንስ ሰከንድ ሎው ኦፍ ሞሽን ፎርስ which is equal to mass times acceleration ያ ማለት force is direct proportional to the acceleration of the body or the acceleration is direct proportional to the force acting on it but inversely proportional to the mass of the object ይለናል። third law of motion ደግሞ ስቴት የሚያደርገው ምንድነው? ለእያንዳንዱ አክሽን ፎርስ ኢኳል ኤንድ ኦፖዚት የሆነ ሪአክሽን ፎርስ አለው ይለናል ማለት ነው። ስለዚህ ፓርት 1 ይሄንን ይመስል ነበር። እንግዲህ በዛሬው ዕለት ያየነው ፓርት 1 ነው። ፓርት 2 ደግሞ ሌሎች ቀሪ ቶፒኮችን የምናይ ይሆናል ማለት ነው። ፍሪክሽን ፎርስ ወይም ፎርስ ኦፍ ፍሪክሽን ምን እንደሆነ እናያለን። ወርክ ምንድነው፣ ኤነርጂ ምንድነው፣ ፓወር ምንድነው የሚለውን በፓርት 2 የምናይ ይሆናል ማለት ነው። ከዛ በፊት ለቻናሉ አዲስ ከሆናችሁ አሁንም ላይክ ሰብስክራይብ ማድረጋችሁን እንዳትረሱ። በሚቀጥለው ቶፒክ እስከምንገናኝ ድረስ መልካም ሁሉ ያብዛልን። መልካም ጊዜ። ባይ ባይ።